ዛሬ የሳንዱቹን ዳቦ እንዴት እንደጋገርኩ ታሳያችኋለሁ። የተጠቀምኳቸውን የግብአት አይነትና መጠን ኩፍ ለማለትና ለመብሰል የሚፈጅበትን ጊዜ አስተያየት መስጫው ላይ አስቀምጥላችኋለሁ። ፍርኖ ዱቄትና ሙቆሃ ቀላቀላለን። ሙቆሃ በርሾን አረጋለን። ሊጡን በደንብ ታቦኩትና መሃሉን ከፈት አርጋችሁ ጨው ትጨምራላችሁ። ለ20 ደቂቃ ካሳረፋችሁት በኋላ እጃችሁን ውሃ ውስጥ እየነከራችሁ ከዳር ወደ መሃል ታስገባላችሁ። ለሌላ 20 ደቂቃ ካሳረፋችሁት በኋላ ዱቄት ነስነሳችሁ ለሁለት ከፍላችሁ 4 ማዕዘን ቅርጽ ሰራላችሁ። 4 ማዕዘን ቅርጹን ከሰራችሁ በኋላ ቪዲዮ ላይ እንደምትመለከቱት ለሁለት አጥፋችሁ ድብልብል ታረጉታላችሁ። ለሁለተኛውም ዳቦ የመጀመሪያውን አሰራር ትከተላላችሁ። አሁን ለ30 ደቂቃ ታሳርፉታላችሁ። ፓትራውን ዘይት ትቀባላችሁ። ከፓትራው ስር ሚገባ ውሃ ታዘጋጃላችሁ። አሁን ምስሉ ላይ እንደምትመለከቱት ሌላ 4 ማዕዘን ቅርጽ ሰሩና እንደዚህ የዳቦ ቅርጽ ታስይዙታላችሁ። የዳቦ ቅርጽ ካስያዝን በኋላ ፓትራው ላይ ዱቄት ነስንሰን ሊጡን እናስቀምጣለን። ሊጡን ቀዝቀዝ ያለ ቦታ ላይ ለአንድ ሰዓት ካሳረፍነው በኋላ ሰሊጥ ቀብተን በስል ቢላ ወይንም በመላጭ ቅርጽ እናስይዘዋለን። አሁን ወደ ኦቨን ውስጥ እናስገባለን። ያበሳሰል ሂደቱና መጠቀም ያለብንን የሙቀት መጠን አስተያየት መስጫው ላይ አስቀምጥላችኋለሁ። አሁን የሳንዱች ዳቦአችን ዝግጁ ሆነ ማለት ነው። ሌላ እንዳሳያችሁ የምትፈልጉት የምግብ አይነት ካለ አስተያየት መጻፊያው ላይ ጻፉልኝ።